وزادرنا وزوزادر كتكت وراس بفيت عندي تبارك زيغا يدورو بشتا قبتوال يميل ورين استو ينقلال نواغا كل كل وصدو اقات اميون لمتاك موكرو يبيت سراتن يهي زاري من السرع اللي ستلين كونجو شروع انتوك تكلين ينا عند عمس يتككل ينقلال تالار جبت لا تالو كتكت قنات بوالا بسفراتشن بميقين يو يتاوكا كلينيك ورابيي مرمرا دروكو የኮሌስትሮል ውጤቴን ሲመለከቱ ዶክተሮችና ነርሶች ተሰብስበው ተላቀሱ። የክሊኒኩ ዘበኛ ግን አይዞህ በረሃብ ሞተ ከመትባል በኮሌስትሮል ብዛት ሞተ በትባል ለስምህም ጥሩ ነው በማለት አጽናናኝ። በማግስቱ ዚ 22 ማዞሪያ ቺቺኒያ በሚገኘው ጂም ቤት ፊትነስ ዳንሲንግ ተመዘገብሁና መስራት ጀመረው። ምንድነው መታደርኩት? አለኝ ጓደኛዬ ሙኡዝ መስራት መጀመሪያን የነገርኩት ቀን በጋራ እንወዛወዛለን እንደነሳለን። አላማው ምንድነው? ክብደት ለመቀነስ ይጠቅማል። ሙኡዝ መሳቅ ጀመረ። ምን ያስቃል? ሙኡዝ ወዛዬ መክሳት ቢቻል ኖሮ ሰማይ በላይ ከሳ ነበር። ተው ተስፋ አታስቆርጠኝ። ሙኡዝ ወዛዬው ቀጥል። የወረቀት ዋጋ ስለተወደደ ከዚህ በኋላ በደራሲነት መኖር ይከብዳል። ስለዚህ ተጠባባቂ ሙያ ይዘመገኘትን አልጠላውትም። በሐሳቤ በቅርቡ ሀገር ፍቅር ቲያትር የቅጥር ቃለ መጠይቅ ሳደርግ ታየኝ። የውዝዋዜ ልምዳለህ ይለኛል ቃለ መጠይቅ አድራጊው። የሚከተለው ነግረው ይመስለኛል። ድሮ ጎረምሳ ያለው ባልተጠራሁበት ሰርግ የመታደም ልምድ ነበረኝ። ተበልቶ ተጠጥቶ ሲያበቃ እስቲ አምጣው የደም ወንሸማ እስቲ አምጣው የደም ወንሸማ እሚል ዘፈን አየሩን ይሞላል። እንግጣ ማለትም ጭፈራ ይጀምራል። ሴቶች ጠልሰሙና አድሩ ደረታቸው ላይ ጠምባ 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 እያለ እስኪነድረስ ይንቀጠቀጣሉ። ወንዶች ይወረገረጋሉ። ድንገት ያልጅ መጣ በውቄ መጣ ይባላል። እስክስታ መጮች እስክስታውን አቆመው አንገታቸውን ደፋ አርገው ማጨብጨብ ይጀምራሉ። ባልቴቶች ሰፋ ሰፋ አርጉለት እያሉ መለፈፍ ይጀምራሉ። አረጋውያኑ በበኩላቸው አይ ዲዮዳሱን ካላፈረስንለት በቀር አስፈተን አንችለውም ብለው ይተክዛሉ። እጀምራለሁ እርግፍ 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 እርግፍላለሁ። ክንዴ ቫይብሬተር ሞድ ላይ እንዳለ ኖኪያ ሳያቋርጥ ይንቀጠቀጣል። ደረቴ እንደፉ እየገላ ይገላበጣል። መላው ዳሞት ድፍን ጎጃም በውኑ ይሄ ልጅ አጥንት አለውን በማለት ይደነቃል። ወዲያው ካጥንትም ብርቱ አጥንት እንዳለ ለማረጋገጥ በግሬ ወለሉን መደለቅ ጀምራለሁ። የሆነ ጊዜ ላይ መሬቱን በኃይል ደጋግሜ ከመደለቄ የተነሳ ውሃ ፈለቀ። በውሃው እንደ አትሌት ፊቴን አረጣጥቤ እስክስታውን ቀጠልሁ። ቃለ መጠይቅ አድራጊው ይህን ሰምቶ ሲያበቃ እንዲህ ይላል፣ ወደ ቤት መሄድ ትችላለህ። በቀደዳ ዘርፍ የክፍት የሥራ ማስታወቂያ ስናወጣ እንጠራሃለን። ከጥቂት ቀናት በኋላ ወደ መጨፈሪያ ቤት ሄዶ እዚያ ሲደርስ ወደ ኩለሌሊት ተጠግቷል። በር ላይ የክለቡ በረኛ ቆሟል። አልፌ ልገባ ስቃጣ አስቆመኝና ልጁን እንደሚመክራባት እጄን ይዞ ቁልቁል እያየኝ ይቅርታ መግባት አይችልም ከውስጥ ጠጠር መጣ ያለም አለኝ። እኔ ልጨፍር እንጂ ጠጠር ልጥል አልመጣውም። አንድ የሚረብሽ ሰው አስወጣና አስገባኝ አልኩና ቀና ብዬ ገረመምሁት። በቁመትና በስፋት የሚበልጥን ሰው ቀና ብሎ መገርመም ከንቱ ከንቱ የጃፓንን ባቡር እንደመከተል ነው። ከመገርመም ይልቅ መማጸነው ሳይመስለው አልቀረም። ግራ ቀኝ ገልመጥ ገልመጥ አለና የዶዘር አካፋ የሚያክል መዳፉን ዘረጋልኝ። አታምነኝም አባቴ ሙት መግባት ፈልጋለሁ አልኩና መዳፉን መታሁት። አባት ሰግጥ የሆነ ነገር ዱቅ አርግ አለና እንሾካሾከ። በኪስ ያለው 50 ሺህ ብር ብቻ ስለሆነ ብር ልሰጥ አልችልም ግን ግን ምን በቅርቡ ባጭሩ የተቀጩት የእንግሊዟ ንግሥት ኤልሳቤት ተስካር ሁለት ሪካርድ ደርሶኛል። አንዱን ያዘዋልሁና መዳፉ ላይ አስቀመጥኩለት። ቦታው የት ነው? ተስካሩ በእንግሊዝ ኤምባሲ ይሆናል። መልስና ቅልቅሉ ግን በሎንዶን ይከናወናል። በር ጠባቂው በእርካታ ፈገግ አለ። በቃ ዘፋኞቹን ካልሳምሁ እያለ የሚያስቸግር አንድ ንፍጣም ደንበኛል። እሱን አባሬ በምትኩ አንተን አስገባለሁ። በአስቸኳይ ኮሌታውን ጨምድዳ አስወጣው። የቢትልስ ሹራብ ስለለበሰ ኮሌታ የለውም ብቻ ጆሮውን ጨምድጃ አስወጣልሃለሁ አለኝና ወደ ውስጥ ገባ።
እንደገባው መድረኩ ላይ የሚዘፍነው ሰውዬ ባሁኑ ሰዓት ገጣሚና ተወዛዋጅ በውቀቱ ስዩም ወደ ክለቡ በመግባት ላይ ይገኛል ብሎ አበሰረ። ቤቱን ሞልቶ የሚተራመሰው ህዝብ የሙሴን በትር እንዳየ ባህር ግራና ቀኝ ገለል ገለል ብሎ ያሳልፈኛል ብዬ ስጠብቅ ንቅንቅ ያለ የለም። የውዝዋዜ ችሎታ ለማሳየት አጋጣሚውን መጠበቅ ጀመረ። ወንድሙ ጅራ ወደ መድረኩ ወጥቶ ፈገግ ብሎ የሚያሳዝን ጉርጉሩ አንጎራጎረ። በማስቀጥል አስቴር ከበደ ያስቴራወቀን ዘፈን ተጫወተች። ከዚያ አንዲት ወጣት ዘፋኝ ወጣችና መዝፈን ጀመረች። ትንሽ ታዜምና ፊቷን ወደ ባንዱ አዙራ ትወዛወዛለች። የሚርድና የሚንቀጠቀጥ ቂጥ አለኝ ብላ አስባ ከሆነ ተሳስታለች። ስለ ራሳችን ያለን ምስል ብዙ ጊዜ የሾቀ ነው። እኔ ራሴ ደረትና ጡንቻ ያበቀልኩ እየመሰለኝ ደም በሚያስተፋ የነሐሴ ውርጭ ስስ ሹራብ እየለበስ ወጣ ነበር። ጓደኞቼ ዳንቴል የለበሰ ፌርሙስ ትመስላለህ ብለው ስለ ገሰጹኝ ወደ ጃኬት የተመለሱ እና ዘፋኝቱ ወደ ጊታር መቺው ዞራ ውልሚጥ ውልሚጥ እያለች ስደንስ አንድ ሰካራም ጮክ ብሎ አቦ ጀርባሽና ትስጭና ሲል ሰማሁት። አሁን በክለቡ ሰዓት አቆጣጠር የረፍት ሰዓት ሆኗል። ሙዚቃ ተጫዋቾች መሳሪያቸውን ትተው ወደ መጋረጃው አፈገፈጉ። ዲጄው ዙፋኑን ተረከበ። አንዱ መለስተኛ ጃንጥላ የሚያክል ባርኔጣ ያደረገ ሰውዬ መጥቶ በውቄ ናስቲ እንጨፍር አለኝ። ይቅርታ ደክሞኛል አልሁና ፊቴን አዞርሁበት። ብዙም ሳልቆይ አንዲት ከበድ ያለች ሴት መጣችና ለጭፈራ ጋበዘችኝ። ዲጄውን ጠቀስኩት። ለስለስ ያለ የሕይወት የሕይወት አይነት ዘፈን ይለቅልኛል ብዬ ጠበቅሁ። ሴቲቱ እጆቿን በአንገቴ ዙሪያ ጠምጥማ፣ እኔ ደግሞ እጆቼን በወገቧ ላይ አድርጌ በዘፈኑ ስንስለመለም ሕዝቡ ከበብ አድርጎን በአድናቆት ሲመለከት በአይነ ህሊና የሳልሁት። ዲጄው ግን ሆን ብሎ ይሆን ባርቆበት እንጃ መውዚራ አማረኝ የሚል ዘፈን ለቀቀ። ገና ገና ያሸዋል ገና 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 ያሸዋል ገና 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 ያሸዋል ገና። ድንገት ከመሬት ተነስቶ ማሸት አይከብድም እንዴ? የማንጠረጥርበት ጊዜ ስጡኝ እንጂ። ሴትዮዋ ክፍሉን አንዴ በሩጫ አዞረችው። ትንሽ ሳመነታ ከቆየው በኋላ ተከትያት ዱብ ዱብ ማለት ጀምረው። ለጥቂት ደቂቃ ሚስቱን የሚያባራ አቧራ ገበሬ መሰሉ። ሴቲቱ ሩጫዋን ከጀመረችበት ቦታ ስትደርስ ድንገት እንስራ እንደሚሸከም ሰው ጎንበስ አለች። ድንገት ፍሬን እንደያዘ መኪና ሲጢጥ አድርጌ አቆምሁ። ጎንባሳውን ሳየው ደርባባ ነው። ግምጃ የለበሰ አታሞ ይመስላል። ጣራ ጣራውን በማየት ሱሬ እንዳይጠበኝ ጥረት ማድረግ ጀመርሁ። አደጋ ከሚከተለኝ አደጋ ቢያባረረኝ ይሻላል ብዬ ከፊቷ ቀድሜ መሮጥ ጀመርሁ። እየረገጥከኝ ነው ፍሬንድ አለኝ ጥግ ቁጭ ብሎ የሚቀመቅም ከሌላ ፕላኔት ተሰዶ የመጣ የመሰለ ደቃቃ ሰውዬ። የዘፈኑ ባህሪ ነው ዠለስ ቻለው። ደሞ አቀማመጥህ ላይብራሪ እንዳለ ሰው ነው አልሁና ዱብ ዱቡን አጥብቄ ቀጠልሁበት። ደቃቃው ሰውዬም በብስጭት መጠጣቱን ቀጠለ። ብዙም ሳይቆይ አምስት የሚሆኑ ሰዎች ጭፈራውን ተቀላቀሉ። ጭራሽ አንዱ ጨፋሪማ እንደ ዋንጫ ብድግ አድርጎ ያዘኝ። እሱ እንደ አርበኛ፣ እኔ እንደ መውዜር መተወን ጀመርን። ዘፈኑ ሲያከትም ተጨበጨበና ወደ ወንበራችን ተበታተን። በመጨረሻ ወደ ነበርሁበት ወንበር ተመለስሁና ጠረጴዛዬን ተመርኩዤ ቆምኩ። የሆነ መዳፍ ትከሻዬን ቸብ አደረገኝ። ዞር ስል ባለባርኔጣው ሰውዬ ነው። እኔን ጨፍር ስልህ ደክሞኛል ብለህ ሲል ጀመረ። ከወንድ ጋር መጨፈር የቀን ሥራ ነው አባ፣ ዞር ዞር ብለህ አጣማጅህን ፈልግ እንጂ ብዬ ገሰጽኩት። ከጥቂት ደቂቃ በኋላ ሴቲቱ ወደ ጠረጴዛዋ ተመልሳ የጀመረችውን መጠጥ አጋብታ ሂሳብ ከፍላ ለመውጣት ስትሰናዳ አየኋት። አስተናጋጆቹንና ተስተናጋጆችን እያተራመስኩ ተከትያት በር ላይ ልትደርስ ስል አስቆሚያት። ቁጥርሽን ትሰጭኛለሽ አልኳት። ትንሽ አመነታችና ራሷን በአዎንታ ነቀነቀች። እጄን ወደ ኪሴ ሞባይሌስ፣ ስልኬስ፣ አይፎኔስ፣ የአገር ያለህ የብሔር ብሔረሰቦች ያለህ። ወዲያው አስተናጋጆች ከበቡኝ። በከበባው መሃል አሻግሬ ሴቲቱ ዞራ ወደ ውጭ ስትራመድ አየኋት። ጮክ ብዬ እሺ ፖስታ ሳጥን ቁጥር ይኖርሻል